ቶሚ ሼልቢን ከፒኪ ብላይንደርስ ሰዎች በጣም ይወዱታል። ዝምተኛ ውስጣዊ ገጸ ባህሪ ያለው ሲሆን በተመሳሳይ ጊዜ እጅግ ማራኪ ነው። በሁሉም መንገድ እንደ ቶሚ መሆን ባትፈልጉም በዙሪያችሁ ካሉ ሰዎች ወዲያውኑ የበለጠ ክብርን ለማግኘት ከሱ መማር የምትችሏቸው 8 ልማዶች አሉ። እንዲሁም ይህ ቪዲዮ የሲዝን 6 የተወሰኑ ትዕይንቶች ቢኖሩትም ኖ ስፖይለር። ከቶሚ በመጀመሪያ የምናየው ነገር ድብድብ ላይ ባልሆነ ጊዜ ምን ያህል የተረጋጋ ዘና ያለ እንቅስቃሴ እንዳለው ነው። በጭራሽ አይቸኩልም። ለምሳሌ በቀጣዩ ክሊፕ ላይ ቶሚ ምን ያህል በእርጋታ እንደሚንቀሳቀስና ወዲያውኑ ከፍርሃት ስሜት በላይ እንደሆነ አስተውል። Talking to you, Mr. Shelby. ብዙ ሰዎች ሊጨነቁ በሚችሉበት ሁኔታ ውስጥ በእርጋታና በምቾት ከተንቀሳቀስ ምንም አይነት ፍርሃትም ሆነ ጫና እንደሌለብህ ያሳያል። ከእርጋታው ጋር ቶሚ በራስ የመተማመን ስሜቱ ጎልቶ እንዲታያቸው ያደረገው ሁለተኛው ነገር በሰውነቱ የመነጋገር ችሎታው ግልጽ ሆኖ ስለሚታይ ነው። Right, he's the oldest, you're the thickest. I'm told the boss is called Tommy and I'm guessing that's you, because you're looking me up and down like I'm a tart. I want to know what you want. When you're gonna die, right here. እንደዚህ ያሉ ትዕይንቶችን ከተመለከታችሁ በኋላ ልታደርጉ የምትችሉት አንድ ስህተት ሁልጊዜ የአይንን ግንኙነት ለማድረግ መሞከር ነው። ነገር ግን በግጭት ወቅት የአይን ግንኙነት መያዛችሁ ሁለታችሁም ለመላቀቅ ፈቃደኛ ካልሆናችሁ ውጥረቱን ሊያባብሰው ይችላል። ስለዚህ ግቡ በፍጹም የአይን ንክኪ አለማቋረጥ ሳይሆን ባህሪያችሁ ለሌሎች ሰዎች ምን እንደሚጠቁም ማሳወቅ ብቻ ነው። አለመፍራትን ማሳየት ከፈለክ አይንህን አትንቀል። ቅድሚያ የምትሰጠው ነገር እየወረደ ከመጣ ደግሞ ወደ ታች ተመልከት። እናም ፍርሃትን ወይም ምቾት መነሳትን ሳታሳይ ሁኔታውን ማብረድ ከፈለክ ከ3 እስከ 5 ሰከንድ ያህል የአይን ግንኙነትን አድርግ። ከዛም አይንህን ወደ ታች ከማውረድ ይልቅ ወደ ጎን መስበር የተሻለ ነው። ቶሚ በግጭት ጊዜያት በከፍተኛ ደረጃ አክብሮትን የማግኘት ችሎታ ያመጣው ለመጥፎ ሁኔታዎች ምላሽ ባለመስጠቱ ነው። ምንም ሳይናገር እንኳን ምን ያህል በራስ መተማመን መፍጠር እንደሚችል አስተውል። ምላሽ አለመስጠት እየተፈጠረ ያለውን ማንኛውም ነገር ለመቆጣጠር በራስ የመተማመን ስሜት እንደሚሰማቸው ያሳያል። ምላሽ የማይሰጥ ቶሚ ምን ያህል ሊሆን እንደሚችል የሚያሳይ ሌላ አዝናኝ ምሳሌ ላሳያችሁ። He researches his enemies. That's why he's been chosen. I am chosen. I'm chosen. Can the chosen one smoke? እውነቱን ለመናገር ይሄ የተጋነነ ምሳሌ ነው እና ማናችንም ብንሆን ሽጉጥ ጭንቅላታችን ላይ ተደቅኖብን ለመረጋጋት መሞከርን የመሰለ ሁኔታ መቼም እንዳያጋጥመን ብለን ተስፋ እናደርጋለን። ነገር ግን የቶሚ እንቅስቃሴ አልባነት በሚያጨናንቅ ሁኔታ ውስጥ እንዴት በራስ መተማመን እንደሚፈጠር የሚያሳይ ጥሩ ምሳሌ ነው። በእርግጥ እዚህ ጋር ያለው ዓላማችን ከውስጥ በጣም እየደነገጥክ በአካል ደህና እንደሆንክ ማስመሰል ሳይሆን እውነተኛ ጥልቅ ውስጣዊ መተማመንን ማዳበር ነው። በትልልቅ ቡድኖች ውስጥ ትኩረትን ለመሳብ ስትፈልጉ ከቶሚ ልትሰርቁት የሚገባ አንድ ተጨማሪ ፈጣን የሰውነት ቋንቋ ልማድ አለ። ብዙ ሰዎችን ስታነጋገሩ የእጅ ምልክታችሁን በደንብ ማሰናዳት ያስፈልጋል። But the main thing is, you bunch of despite the provocation from the cavalry, no fighting. But it is you, my friends, who must suffer the cuts in wages, and in welfare, and in dignity, and you must not complain, because that would be unpatriotic. ከሰውነት ቋንቋ ባሻገር ስንሄድ ክብርን ማግኘት የምትችልበት ቀጣዩ መንገድ ትኩረትን እንዴት መናገር እንዳለብህ በማስተዋል ነው። ስለ ቶሚ በመጀመሪያ የምታስተውሉት ነገር ሲናገር የቃላት ምርጫዎቹ እርግጠኝነቱን እንደሚያሳይ ነው። ተስፋ አደርጋለሁ ወይም እፈልገዋለሁ ሳይሆን አደርገዋለሁ ነው የሚለው። And you will change your ways. And I'll change the world. ከቃላት ምርጫዎች ባሻገር በድምጽ ብቻ እርግጠኝነትን ማሳየት ትችላላችሁ። ብዙ ሰዎች ተቃራኒውን ነው የሚያደርጉት። ከፍ ባለ ድምጽ ቃላቸውን ይጨርሳሉ። እሱም በራሳችሁ ላይ እርግጠኛ እንዳልሆናችሁ በግልጽ ያሳያል። What are Michael's real intentions towards me, Gina? And if you lie, I will know. Tommy. He intends to complete the deal.
then you both walk away. ስለዚህ በድምጻችሁ ብቻ እርግጠኝነትን ማሳየት ከፈለጋችሁ ንግግራችሁን ስታጠናቅቁ ድምጻችሁን ዝቅ በማድረግ ከሱ እርጋታና ዘና ያለ የሰውነት ቋንቋ ጋር ተመሳሳይነት ያለው ቀስ ያለ የንግግር ችሎታ አለው እና ትኩረትን ለመያዝ በቃላት መካከል ለአፍታ አነስተኛ ቆይታዎችን ይጠቀማል። Now, Michael, when you're dealing with a very powerful enemy, taking revenge sometimes requires time. You have to pick your moment. That moment will come. ቀስ ብሎ መናገርና ብዙ ቆም ማለት ሰዎች ንግግርህን እንዲያቋርጡ ያደርጋቸዋል ብለህ ትጨነቅ ይሆናል። ይህንን መከላከል የምትችልበት መንገድ ለመጨረስ በመቸኮል ወይም በግማሽ ሐሳብህን በመተው አይደለም። ነገር ግን ቢያንስ አረፍተ ነገርህን እስክትጨርስ ድረስ በዚያው የተረጋጋ ድምጽ መናገርህን በመቀጠል ነው። As a member of Parliament for this constituency, it is my duty to take responsibility for the welfare of my constituents. The clock is still ticking. Consumption of opium is very prejudicial. አሁን ቶሚ ምን ያህል ክብር በሰዎች ዘንድ እንዳለው ስናወራ አንድ በጣም ጠቃሚ ነገር አለ። እሱም መጮህ ወይም ድምጽን ከፍ ማድረግ የለበትም። ምክንያቱም ወይ የምትፈልገውን ያውቃልና ሊሰጥህ ይችላል፣ ወይም በጣም የምትፈራውን ያውቃልና እሱን መከላከል ይችላል። ስለዚህ የቶሚ እያንዳንዱ ቃላቶቹ ትልቅ ክብደት አላቸው። You were one decision away from death, Mr. Shelby. So stop smiling. በዚህ ቪዲዮ ውስጥ እስካሁን በተናገርናቸው ነገሮች ምክንያት ሁሉ ቶሚ በራስ መተማመንን ይፈጥራል። እንዴት የተረጋጋና ምላሽ የማይሰጥ ሊሆን ቻለ? ምክንያቱም በእርግጥ አደጋ ላይ እንዳልሆነ ስለሚያውቅ። ለምን? ተመልከቱ። Your name is Irene O'Donnell. You have a son at the Cherrywood Road School in Harborne. He has arms on his legs. His name is Sean. He comes last in every race. Poor boy. Poor boy if the race was important. ሌላው ቶሚ ከሚገለጽባቸው ባህሪያት አንዱ የሆነው የካሮትና ዱላ ተነሳሽነትን በመጠቀም በሰዎች ላይ ታላቅ ኃይልን ማግኘት መቻሉ ነው። ደህና እንበልና ከስራ ደሞዝ ጭማሪ ወይም የስራ እድገት እንዲሰጥ ትፈልጋለህ። ብዙ ሰዎች ወደ ቢሮ ይገቡና አለቃ፣ እዚህ ለረጅም ጊዜ እየሰራው ነበር፣ በእርግጥ ደሞዝ ቢጨመርልኝ ይላል። በእኔ ላይ በጣም ያተኮረ ነው፣ አሳማኝ አይደል? በምትኩ ይህን የካሮትና የዱላ አስተሳሰብን በመጠቀም አለቃ፣ ለኩባንያው ተጨማሪ እሴት እንደጨመርኩና በከፍተኛ ደረጃ መጫወት እንደምችል ይሰማኛል እና የስራ እድገት ለማግኘት በሚቀጥሉት 3 ወራት ውስጥ ከኔ ምን ማየት ትፈልጋለህ? የማይፈርስ ዝርዝር ለመፍጠር ካለቃችሁ ጋር በመመካከር ስሩ። ከዚያም በዚህ ዝርዝር ውስጥ ያሉትን ሁሉንም ነገሮች አድርጉ። በተመሳሳይ ጊዜ ወጣችሁ ሌላ ስራ እድሎችን ፈልጉ። ከዛም በ3 ወራት ውስጥ የሰራችሁትን ሁሉንም ጥቅሞች ላለቃችሁ ታሳያላችሁ። ካሮት እና አለቃችሁ ከስምምነቱ ከሸሸ ደግሞ እናንተ መቆየት እንደምትፈልጉ ነገር ግን ሌሎች ተጨማሪ የሚከፍሉ የሥራ እድሎችን እንዳገኛችሁ ትነግሩታላችሁ። ጭማሪ ሊሰጣችሁ ፈቃደኛ ካልሆነ ያ ዱላችሁ ነው። ነገር ግን በራስ መተማመንን ማዳበር እንደምታስቡት አይደለም። በትክክለኛው የጨዋታ ዕቅድና የዚህ ቻናል ቤተሰብ እስከሆናችሁ ድረስ በጣም ቀላል። ለእንደዚህ አይነት ተጨማሪ ቪዲዮዎች ተቀላቀሉ።